سلام نو اندين سلام نو ويس كوبي نو انا علي راسي نو سلام نش الله الله اندين نو داويت سلام نو سلام اندين نو وفرش ارلا اندي ارلا وفرقان بتاوري وفرش بلا تسمعتو انشال اندين نو سلام نو كنت الله اغزاوي طفاش منو انت تايي بقى سفرت انا انت انا اكو يلهو انا داويت انت انا يطفاو رجم غزي هنا نار የሆንሽ ጓደኛለችኝ አስተውቂ ማን እኔ ይላል ለተውቀ ብላይ ነው ምን ችግራለ ምን ችግራለ ታረ ሌላ ጊዜ አብረን እንውላለን ከፈ በጣም ልትተዋወቅ ትፈልጋለች ማን እኔ አስተውቃቸዋለሁ ይላል በጣም ልትተዋወቅ ድሮ ስለ ፍቴት ምናምን ነገር ሳወራት እሱንም አመተውቀ አለብኝ ምናምን ነገር ምን ችግር የለው ሌላ ጊዜ በደንብ በሰፊው ሙሉ ቀን አብረን እንውላለን ምን ችግራለ አይሁን ዛሬ እኔ እኮ ኮፒ መሆን አለበት ይያልኩኝ ፍጹም ምናምን አልቻልኩ አዎ ልክ ነሽ እሱማ ምን ሄዳለብሽ ዛሬ ማን መስልሽ ሌላ ጊዜ ሰዓት የለኝም በእ ምን ችግር የለም አንዴ በቃ ይኸውልህ በቃ ይኸውልህ ትተዋወቃታለህ መሄድ ብቻ በቃ ሌላ ጊዜ እኮ ገብቶሻል ወይ እኔ ሌላ ጊዜ ደግሞ ደይ መቼ እንገናኛለን አንገናኝ ዛሬ እንዴ ያለን ቀን እሺ አንቆይም ግን ምንም አንቆይም እርግጠኛ ነሽ አንቆይም አይደል ምንም አንቆይም እንትን የለም ምን መሰለሽ ግን አቤት መሄድ አለብኝ ምንም ችግር የለም ትሄዳለህ እኔ ስራ አላሳደርሽ I'm going to go to the house. እንዴ አንቆይም ግን አይደል ምንም አንቆይም ከታዘዛት አይ እኔ ቢቀርባሽ ና ይሆነ ነገር ሰድ መሰላችሁ ኮካው ይሆነ ወዲን ነገር ነው ባይትኩስ ነገር ወይ ኮካ ደሙ አሽብታችሁ ይገኛል እንዳልጠጣ ካልሽም ትክክለኝ ለወር ቁርጣት እንደውም ስፕራይት አዎ በሻይ በሎም ስፕራይት ስፕራይት ለዚህ ስፕራይት ለኔም ስፕራይት እሺ አሜን ወነት ልቤና ችግር የለም እንዴ እሱን አንተ እሷ ከሚበቃት እኔ ቢበቃ ይሻል ነበር ምንም ችግር የለም ተጣጣ ዳይ ምንም ነገር አደረሰሽ ከኒ ምንም አልገኘሽ ወይ እንዴ አዎ ሆቴል እኮ ለምን ደሩ ሆቴል ወይ ምንም አሁንስ ይሻላል አስጠጣ አስቶስት ምናምን ይሻላል አዎ አዎ ሶስት ይሻል ይሆናል ብርድም ሊሆን ይችላል ዛሬ ከርቀ ወይ ብርድ ወዴት ከርሽው እኔ በቃ ልክ ስመጣ እኔ የሆነ ግንድ ምናምን በቃ ፈልጌ ነው የምቆመው አዘርድና ነፋስ ይዞኝ እንደይ ይላል ከም በጣም ዛሬ ቀላ አዎ እሷ ትንሽዋት ትንሽ ችግር የለም ችግር የለም አይ እሱም ሰንሱ ተጣጣ ብርጭቆ ታመጪልን ትንሽ ጉዴን እንትን ስላለኝ ብታጠቁኝ ኦኬ አስተማሪ
سلام نعم سلام بزال عليهم مجبرة من بمرالله. I'm gonna go get some more.
ወይኔ ዳዊት ሽንታ